የአዲስ ነገር ዝርዝር የአገር ውስጥ መረጃዎቻችንን እያደረስናችሁ ነው ያለነው። ተመልካቾቻችንን በማስከተል የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት አመራር ፖሊሲውን መከለሱን እንመልከት። የተከለሰው ረቂቅ ፖሊሲ ለጠቅላይ ሚኒስትር ጽህፈት ቤት መላኩንና በፕላንና ልማት ሚኒስቴር በኩል ከሌሎች ሴክተሮች ፖሊሲዎች ጋር የማጣጣም ስራ እየተከናወነ መሆኑም ተነግሯል። የተነገረው ኮሚሽኑ የ2015 በጀት ዓመት የስድስት ወራት እቅድ አፈጻጸሙን በድሬዳዋ ከተማ ባቀረበበት ወቅት ሲሆን በዚሁ ጊዜም የተረጅነት አስተሳሰብ፣ የጋሸበ የእርዳታ ጥያቄና ዓላማ የሳቱ የሰብአዊ ድጋፍ አጠቃቀም ችግሮች በስድስት ወራቱ ፈተና እንደነበሩ ተነስቷል። አለማየሁ አድማሱ ተጨማሪ አለው። የምታቀርበው ታምራት ወልዱ ነች። የአደጋ ስጋት ስራ አመራር ኮሚሽን የ2015 በጀት ዓመት 6 ወራት የስራ አፈጻጸሙን ዛሬ የህዝብ እንደራሴዎች ምክር ቤት አባላት እንዲሁም የፌደራልና የክልል አስፈጻሚዎች በተገኙበት በድሬዳዋ ከተማ አቅርቧል። በ2030 ለአደጋዎች የማይበገር ማህበረሰብና ሀገር ለመገንባት አለም እየሰራ ሆኖ ያለው ኮሚሽኑ ለዚህም እንዲረዳኝ የማሻሻያ ማዕቀፎችና ፍኖተ ካርታ ሳሰናዳ ነበር ብሏል። ለተሰናዱት ማሻሻያዎች ተፈጻሚነት ደግሞ ሊከወኑ ይሻል የተባሉ ነጥቦች ተነስተዋል። እነዚህም የተሟላ የአደጋ ስጋት ግንዛቤ በመላ ተዋናዮቻችን ዘንድ መፍጠር፣ የአደጋ ስጋት አመራር ሴክተርን ሁለገብ የአመራርና የአስተዳደር አቅም ማጠናከር፣ ለአደጋ ስጋት የማይበገር ኢኮኖሚ ላይ ኢንቨስት ማድረግ እና ዝግጁነትን በማጎልበት ለአደጋዎች ውጤታማ ምላሽ መስጠትን እና የተሻለ ኑሮ መገንባትን የሚያካትት ነው። ይህ በእንዲህ እንዳለ ከማሻሻያ ስራዎች አንዱ የሆነው ደግሞ የአደጋ ስጋት አመራር ፖሊሲን መከለስ ነው። ተከልሶ በረቂቅ ደረጃ የተሰናዳው ይህ ፖሊሲ ለጠቅላይ ሚኒስትር ጽህፈት ቤት ተልኮ በፕላንና ልማት ሚኒስቴር በኩል ከሌሎች ሴክተሮች ፖሊሲዎች ጋር የማጣጣም ስራም እየተከናወነለት ነው ተብሏል። ይህ ረቂቅ ፖሊሲ ተግባራዊ ሲደረግ የገጠርና የከተማ የአደጋ ስጋት ጉዳዮችን የሚያካትት፣ የአደጋ ስጋት ከልማትና ከሰላም ጋር በማስተሳሰር የመፍታት ጥረት የሚያበረታታ፣ የተረጅነት አመለካከትን የሚሰብር፣ በየደረጃው ለአደጋዎች በአቅማቸው ምላሽ ሰጭነትን የሚያበረታታ፣ የጎንዮሽና የተዋረድ የአደጋ ስጋት ቅድመ ማስጠንቀቂያና ፈጣን ምላሽ በተጠያቂነት እንዲመራ የሚያደርግና በመጨረሻም እና በዋነኛነት የሀገር አቀፍ የድንገተኛ አገልግሎት እንዲደራጅ የሚጠይቅ ነው። በሌላ በኩል በአደጋ ስጋት ቅነሳ ስራዎች ረገድ በግማሽ ዓመቱ ከክልልና ከፌዴራል ተቋማት ጋር ተቀናጅቶ የ20 ወረዳዎች የአደጋ ስጋት ዝርዝር ይዘትን እንዲሁም የ17 ወረዳዎችን የአደጋ ተጋላጭነት መረጃዎች ከልማት እቅዶች ጋር የማስተሳሰር ተግባር መከወኑን አሳውቋል። እንዲሁም ከ30 በላይ ወረዳዎች ውስጥ የሚገኙ ከ190,000 በላይ ዜጎችን ተጠቃሚ የሚያደርጉ የማሳያ የአደጋ ስጋት ቅነሳና ማጣጣም ትግበራ ስራዎች መከወኑንም ተናል። ይበንዲ እንዳለ በግጭት በድርቅና በጎርፍ አደጋ ምክንያት በሀገሪቱ በሁሉም አካባቢዎች ጉዳት የደረሰባቸው ከ21.3 ሚሊዮን በላይ ወገኖችን የሰብአዊ ድጋፍ ፍላጎት በመለየት አስፈላጊውን የቅድመ ዝግጅት ስራ ሰርቻለሁ ብሏል ኮሚሽኑ። በመንግስት አቅም ከ9 ሚሊዮን በላይ ወደ 10 ሚሊዮን የሚጠጋ፣ በአጋር አካላት ከ11 ሚሊዮን በላይ ለሚሆኑ ተጎጂ ወገኖች ድጋፍ ለማድረግ እንቅስቃሴ ተደርጓል። በበጀት ዓመቱ ድጋፍ ከተሰጣቸው ወገኖች ውስጥ በድርቅ ምክንያት ወደ 80% የሚሆን፣ በተለያዩ ምክንያቶች የተፈናቀሉ ደግሞ ወደ 20% የሚሆኑ፣ በሰው ሰራሽ ምክንያት የተፈናቀሉ በከፊል ደግሞ ወደ ቀድሞ መኖሪያቸው የተመለሱ ድጋፍ ተደርጓል። ኮሚሽነሩ አክለውም ባለፉት 6 ወራት 708,157 ሜትሪክ ቶን የዕለት ደራሽ እርዳታ ድጋፍ ለሚሹ ዜጎች ማቅረብ ተችሏል ብሏል። በሌላ በኩል ባለፉት 6 ወራት በየደረጃው የሚታየው የተረጅነት አስተሳሰብ፣ የጋሸበ የእርዳታ ጥያቄዎችና ዓላማ የሳቱ የሰብአዊ ድጋፍ አጠቃቀም ችግሮች ስራውን ሲፈትኑ ከርመዋል ተብሏል። በሌላ በኩል የአደጋ ስጋት አመራር የሚጠይቀውን የአደጋ ስጋት ቅነሳ የልማት ፕሮጀክቶችን በፌዴራል ሴክተር ተቋማት በተሟላ መንገድ በእቅድ አለመካተትና አለመተግበር የሚፈጥረው ተጋላጭነት ነው። በክልሎችም በተመሳሳይ የአደጋ ስጋት ቅነሳ ጉዳዮችን የአደጋ ስጋት ፕሮፋይሎችንም ጨምሮ ማለት ነው በእቅድ ተይዘው እና በቂ ሀብት በመመደብ የሚፈጸምበት ሁኔታ ብዙ መሻሻልን የሚጠይቅ ነው። በወረዳ ደረጃ የአደጋ ስጋት ቅነሳ ጥናት ፕሮፋይል ስራዎች በአብዛኛው የሚከናወኑት በአጋሮች የበጀት ድጋፍ መሆኑ፣ ፕሮፋይሎችን መሰረት ያደረገ ተጨባጭ የአደጋ ስጋት ቅነሳ ተግባራት አለመከናወናቸው የአደጋዎች ተጋላጭነት እንዲየሰፋ እንዲሄድ አድርገዋል። የአደጋ ስጋት አመራር ኮሚሽን ቀደም ሲል በችግርነት ያነሳቸውን ጉዳዮች ለማሳካት የተከለሰውን የአደጋ ስጋት ፖሊሲን ጨምሮ አጠቃላይ የማሻሻያ ስራዎች የራሳቸውን ሚና ይጫወታሉ ብሏል። ከዚህ ባለፈም ለመጪው 6 ወራት በኢትዮጵያ የዕለት ድጋፍ ፈላጊዎች ቁጥር ወደ 20 ሚሊዮን እንደሚጠጋ ሲገልጽም ሰምተናል።